ይህ የአዲስ 1879 ዝጦማር ነው። በዛሬው የዝጦማር ዝግጅታችን ቀዳማዊ ኃይለሥላሴ ሐረር ላይ ሆነው ደጃዝማች ተፈሪ በሚባሉበት ዘመን ለልጅ ኢያሱ የተለያየ ጦማሮች በመስደድ የአብረን እንሁን የአብረን እንስራ ጥያቄ ያቀርቡላቸው ነበር። ልጅ ኢያሱ ደግሞ ደጃዝማች ተፈሪን በሳልናቸው አረቆ የማስተዋል ብቃት አላቸው ማለት አድናቆት ስለሚሰጧቸው ብዙ እንዲቀርቧቸው አይፈልጉም ነበር። ደጃዝማች ተፈሪ ሐረር ላይ ሆነው በግንቦት 26 ቀን 1905 ዓመተ ምህረት ለልጅ ኢያሱ ተከታዩን ጦማር ሰደዱላቸው። እንዲህም አሏቸው፣ ይድረስ ከጌታዬ ከልጅ ኢያሱ የኢትዮጵያ መንግስት አልጋ ወራሽ ውልዱ ለዳግማዊ ምኒልክ ንጉሰ ነገዘ ኢትዮጵያ መድኃኔዓለም ጤና ይስጥልኝ ብዬ እጅ ነሳለሁ። ሰውነቶ በድካም ይጎዳ ይሆን እያልኩ መጨነቅ ያልቀረም የጌታዬን አይን አያለሁ ማለት በቤት ባመት ባመቱ ልቤ ሲጓጓ ደግሞ ዘንድሮ ካስጠሩኝ ወዲያ እዚያው እንድቆይ ይሁን ብለው ቢልኩብኝ እጅግ አዘንኩ። ከርሶ ባለመገናኘቴ የቀረብኝን ጉዳይ ፈጣሪን የሚያውቅልኝ ጌታዬን አጠገቡ ሆኜ ባማክረው በዙሪያው ያሉትን ነገሮች ችግሮችን ለማስወገድ መፍትሄ አላጣም ብያስባለሁ። ደግሞ ባለፈው ጊዜ በርሶ ላይ እንዲህ ወሬ ይወራል፣ በቶሎ መፍትሄ ይስጡት ያልኩትን ነገር ቸል ብለውታል። ጌታዬ የርሶ ደህንነት ያሳስበኛል። በቅርቡ ያሉት በሙሉ የራሳቸውን ጥቅም ለማስጠበቅ የሚሮሩት ናቸው። ለሁሉም ነገር ጌታዬ ራስዎን ይጠብቁ። የጌታዬን ደህንነት ጠይቆ እንዲመለስ ግራዝማች ወልደ ጊዮርጊስ ልኬያለሁ። ደግሞም 10 መውዘር ጠበንጃና 1000 ጥይት እንግዳ ቢዝለው ብዬ ተድጃለሁ። ቸሩ ፈጣሪ አይኔውን አሳይቶ ጫማውን ለመሳብ ያብቃዬ ማለት ከሐረር ልብ የሚያራራ ጦማራቸውን ደጃዝማች ተፈሪ ሰደዱ። ልጅ ኢያሱ ግን የደጃዝማች ተፈሪን ወደ ከተማ ካልመጣው ጥያቄ ፈሩት። ፈርተውም አልቀሩ፣ እርሳቸውም ይድረስ ብለው ጦማር ሰደዱ። ልጅ ኢያሱ ከሐረር ደጃዝማች ተፈሪ ራስዎን ይጠብቁ፣ ካጠገቦ ሆኜ ላግዘው ማለት የሚያራራ ጦማር ቢሰዱላቸው እርሳቸውም እንዲህ ብለው መለሱላቸው፣ ይድረስ ከደጃዝማች ተፈሪ ቸሩ ፈጣሪ ጤና ይስጥልኝ እያልኩ በተደጋጋሚ የላኩልኝ ጦማር ደርሶኛል። አጠገቦ ሆኜ ላግዘው ማለቶ መልካም ሐሳብ ቢሆንም እዚያው ሆነው ያሉትን ችግሮች ቢያስተካክሉልኝ ይሻለኛል። እንዳሉት በዙሪያ ያሉት ብዙዎቹ እርሶም እንደሚያውቁት ለኔ ጥሩ ነገር አላየሁባቸውም። ታው ነገሮችን በመግባባት እንስራ ብላቸው ከፊሉ ያመጸ የተቀረው አሞናል በማለት ወደየቤታቸው እየቀሩ በቤታቸው የነገር ዱለታውን ታይዘውታል። አሁን የቀረኝ ተው ስላቸው እምቢ የሚሉ ከሆነ ሁሉንም ወደ ግዞት አስገባቸዋለሁ። በዚያ ላይ ያመንኳቸው ሰዎች ሳይቀሩ የምላቸውን መስማት አቅተውኛል። ይልቁን ማድረግ ስላለብኝ ነገር መላ የሚሉትን እንዲነግሩኝ አደራላለሁ። በመጨረሻ በቅርቡ አጠገቤ ሆነው ነገሮችን በመነጋገር ለመፍታት እንደምንችል ተስፋ አለኝ። የላኩልኝን ነገሮች በሙሉ ደርሰውኛል። ፈጣሪ ለአይነ ስጋ እስኪያበቃን አሁንም እዚያ ሆነው የሚሰሙትን ነገር በቶሎ ይስደዱብኝ ማለት ጦማራቸውን ደመደሙ። ደጃዝማች ተፈሪ እንዲህ ጦማሩን እየተላላኩ ከአባ መላ ጋር ማድረግ ስላለባቸው ነገር ይመካከሩ ይወያዩ ነበር። በመጨረሻ እንደ ተፈራው ልጅ ኢያሱም እንደ ሰጉት ደጃዝማች ተፈሪ የልጅ ኢያሱን ደካማ ጎን አይተው መግባት የንግስናውን ወንበር ሊይዙ በቅተዋል። ታሪካዊውን ጦማራዊ ልውውጥ እንዲያቀርብናቸው 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1879
አዲስ 18 ሰባስተ